አንድ ወቅት ላይ ህይወቴ ላይ ጥያቄ መጠየቅ ጀመርኩኝ። እዚህ ጋር ለመድረሴ ምንድነው ተጽዕኖ ያደረገብኝ ብዬ ከዛ ኮምፕሌን ማረጋቸውን ሞቅሳቸው ነገሮች በሙሉ ዘረዘርኳቸው። አገሪቷ ደሃ ስለሆነች፣ ሲስተሙ ጥሩ ስላልሆነ፣ ቤተሰቦቼ ደሃ ስለሆኑ ሁሉንም ጻፍኩት። መጨረሻ ላይ ጨረስኩኝ። እንግዲህ አገሪቷ ደሃ ከሆነች እዚችው ደሃ ሀገር ላይ ብዙ የተቀየሩ ሰዎች አሉ። አስተማሪዎቼ በደንብ ስላላስተማሩኝ፣ ጥሩ ሲስተም ስላልነበረ ትምህርት ቤት ተመሳሳይ ሲስተም ውስጥ ነው አጥምተው በርትተው ጥሩ ውጤት ላይ የደረሱ ሰዎች አሉ። ቤተሰቦቼ ደሃ፣ ብዙ ደሃ ልጆች የተሻለ ህይወት እየኖሩ ነው። ምን ነው የሚለየው ታዲያ? ይሄ እንደ እያንዳንዱ ኃላፊነት የኔው ራሴ ነው። እኔው ነኝ ችግሩ። ቤተሰብ አይደለም፣ ስራ አይደለም፣ ምንም አይደለም። እኔው ነው ችግሩ። ችግሩን ስናቅ ወደ መፍትሄው እንገባለን። ስለዚህ ተነስተሽ ስሪ፣ ውጪ፣ ተማሪ፣ አጥኚ፣ ቶሎ ማይገባሽ ከሆነ ጠይቂ። ብዙዎቻችን ቶሎ ፈጣን ተማሪ ላንሆን እንችላለን። ጥሩ፣ ሁላችንም አንድ አይነት ጭንቅላት ላይኖረን ይችላል። ቶሎ አቀባበላችን ጥሩ እንዳልሆነ ስናቅ ጊዜ ወስደን እናጥና፣ እንማር፣ እንወቅ። አንድ መስሪያ ቤት ስገባ አንድ ጊዜ አስታውሳለሁ። ምንድን ነው ትችዋለሽ? ከዚ ሰርተሽ ታውቂያለሽ? አላውቅም። ከዛ እንዴት ትሰሪዋለሽ? ፈጣን ተማሪ ነኝ። ራሴን አሳመንኩት ፈጣን ተማሪ ነኝ ብዬ። ምንም ነገር ያመነው ነው የምንሆነው። አላውቅም ብዬ መቅረትን መፍራትን አልፈለግኩም። ፈጣን ተማሪ ነኝ። ምንድን ነው ሉዝም አደረገው? አንዳንዶቻችን ሰላሳ ደቂቃ ከገባን እኔ አንድ ሰዓት ሊፈጅብኝ ይችላል፣ ወይ ሁለት ሰዓት ወይ ሁለት ቀን። ዴዲኬትድ አድርገን ራሳችንን መስዋዕት አድርገን እስከ ሞከርን ድረስ የማይገባን ምንም ነገር የለም። ውስጣችን ያለ ውስጣችን ያለውን ፍርሃት፣ ውስጣችን ያለውን ምክንያት፣ የምንወቅሳቸውን ወቀሳዎች በሙሉ አንስተን እንጣለው። ከራሳችን በስተቀር ሌላ ተጠያቂ ሰው የለም። ሌላ የሚያድነን ሰው ካለ ተሳስተናል። ጊዜያችን እየፈጀን ነው። መቶ የሚያድነን ማንም ሰው የለም። ማንም ሰው ህይወታችን ኃላፊነት አይወስድም። የራሳቸውን ባለ። ስለዚህ መጥተው እንዲያለቅሱልን አንጠብቅ። በየቀኑ ችግር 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 አናውራ። በየቀኑ አንውቀስ። ወቀሳውን ካወቅ ነው እስከ መቼ ነው የምንወቅሰው? ለወቀሳውስ መልስ አለን ወይ? እስቲ ደግሞ ወደ መፍትሄው እንሄድ እንጂ አይግረምን። ሰዎች ሲርቁን ተቀየረችና ዛሬ ተቀየረችና ዘጋችን አንበል። ማንም የማንም ወቀሳ መስማት አይፈልግም። የየራሱ የሆነ እንባ አለው ማልቀስ የሚፈልገው። ስለዚህ እንነሳ። 12 ሰዓት ያህል እየተኛን 10 ሰዓት እየተኛን 10 ሰዓት የሚያህል እየተኛን የእናታችንን ምግብ ጠዋትና ማታ የበላን ጓደኞቻችን ለ4 ሰዓት ለ5 ሰዓት ያህል አብረናቸው የተጫወተን ለውጥ እንዴት እንደምንጠብቅ ግራ ይገባል። መውጣት አለብን ከምቾታችን። ምቾት እየተሰማን ከሆነ ምልክቱ ደሃ እየሆንን ነው። የበለጠ ደሃ ነው የምንሆነው። ከምቾታችን እንውጣ። ጊዜያችን በዋዛ በፈታታ አንፍጨው። መቀየር ሀብት ብዙ ፊት የሚነሳ ነገር ነው። ዝግጁ እንሆን። በጣም ብዙ ፊት የሚነሳን ሰው አለ። ዝግጁ እንሆን። በጣም ብዙ ሆድ የሚያስብዝ ነገር አለ። ግን ውስጣችን ምንም አይነት ነገር ፐርሰናል ለእኛ ነው ብለን አንገምት። አንዳንድ ነገሮች መሆን ስላለባቸው ነው በዛ መልኩ የሆኑት። ፊት ለፊታችን ያለውን ሀብት እንመልከተው። ፊት ለፊታችን ያለውን ምቾት እንመልከተው እና ካልገባን አልገባንም እንጠይቅ። ለመማር ዝግጁ እንሆን እንጂ መቶ የሚያድነን የለም። ተነስ።